ሰው መዋሸት ሲጀምር ሙሉ ህገጋቱን ነው የሚነዳቸው ቅዱስናን ለማጣት አንዱ ትልቁ መስፈርት እኔ በቅቻ እኔ አውቃለሁ እኔ ይችላለሁ እንኳን ቅዱስ መሆን ጠቅላይ ሚኒስትር መሆን ወይም የቀበሌ ሊቀ መንበር መሆን ዝም ብሎ ተነስቶ ይቻላል ለአ0 ደቂቃ መከራ መታገሳቀቱን ክርስትናችን ክህነታችን ህይወታችን በሙሉ አዋርድን የምንጥል ብዙ ሰዎች ይሁን በጎ ነገር ስላደረግን እኛ ቅዱሳን ይሆን አንዳንዱት ከሾ ሁሉ ሳይፈትሽ አይቀርም እኮ ክንፍ ቢጥ ያለ ቅዱስ እንላቸው በሙሉ ቅድም እንዳልኳችሁ በስራቸው አይደለም በእርሱ ቸርነ እን በሰው የሚታመኑ ሁሉ ርጉም ይሁን እኮ ነው የሚለው ስለዚህ ርጉሞች ነን ማለት እኮ ነው አንዴ አዲስ እንሆን ለስልጣኑ ለወንበሩ ለወዘ ተርፈ ለሀብቱ ምቾች ላንሆን እንችላለን ለእኛም አይመቸንም እኛም ለሰዋንም እንዴ በጣታቸው ልነኳት የማይወዱትን ሁሉ ያዟቸዋል ቃላቸውን እንድነሱን አትስማቸ አትከተሎ ስከመባል ድረስ ተነግረ በፈሪሳያን ዘመ የህዝቅያስን ሰራዊት ኢትዮጵያ ሰራዊት አድርጎ እ ሊክ ዘመን የነበረውን ታሪክ ማየት አሁን ስ ቢሆን ብዙ ጠላቶቻችን የሚፈሩን ብዙ መሳሪያ ስላለ ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠን ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማሽ ተመልካቾቻችን እንደምንከረማችሁን እግዚአብሔር ይመስገን እኛ ለዚህ ደርሰናል እንግዲህ እንደተለመደው የጥያቄዎቻችሁ መልሶች የተሰኘው መራ ግብራችንን ይዘንላችሁ ቀርበናል በዚህ መራ ግብራችን የተለያዩ ጥያቄዎችን አንስተን እንግዳ ገብርላችኋል መልሶች ይሰጥበታል እንድትከታተሉን አብራችሁ እንድትቆዩ በአክብሮት እንጋብዛለን እንኳን ደና መጡ መምህር ጥሪያችንን አክብረው ስለተገኙ ና ለጥያቄዎቻችንም መልስ ለመስጠት ለተመልካቾቻችን ፍቃደኛ ስለሆኑ በተመልካቾቻችንና በእማማ ሚዲያ አድማሽ ተመልካቾቻችን ስም ከልብ እናመሰግናለን በቅድሚያ ለተመልካቾቻችን ራስዎትን ያስተዋውቁልን መልካም ቅዱስ አዶ አምላክ አሜን ግድጋውንት ቀለመወርቅ ቢራራ ባላለው በጃቲ መካናዮስ ቅድስት ኪዳን ምረት ሰባኪ ወንጌል ነኝ መልካም እንግዲህ ተመልካቾቻችን መጪው ሮብ የአባታችን የአቡነ ተክላይ ማኖት እንዲሁም የቅድስት ክርስቶስ ሳምራ አመታዊ ክብረ በአል ታስቦ ይውላል ይህንንም በቅድሚያ እንኳን አደረሳችሁ ልንል እንወዳለን እንግዲህ አባታችን ሁለቱ ቅዱሳን ዙሪያ ላይ ውይይታችንን ቃለ ምልልሳችንን የምናደርግ ይሆናል በቅድሚያ ግን ወደዛ ከመግባታችን በፊት ለተመልካቾቻችን መነሻ የሆኑ ዘንድ ስለ ቅድስና አንስተን እንለፍና ቅድስና ማለት ምን ማለት ነው የሚለውን ሀሳብ እናንሳ በቅድሚያ መልካም ቅድስና ማለት ልዩነት ወይም መለየት ማለት ነው ማለት ልዩ ማለት ነው ሌላ መልክ ምስጉን ማለት ነው ሁለቱም አንድ ሀሳብ ነው የሚይዘው የተመሰገነም የተቀደሰ የሚለው የተለየ ማለት ነው መለየት ሲባል ከአለማዊ ሀሳብ ከአለማዊ አኗኗር ከአለማዊ ማንነት መውጣት ይሄ ማለት ነው ከአለም ሳይወጡ በአለም ውስጥ ነው ግን ከአለማዊ ሀሳብ መለየት አለም ሲባል ጠቅላላው ሀያ ሁለት አለማት አሉ ሁሉም አለም ነው እራሱ ባለቤቱ እግዚአብሔርም አለም ነው የሚባለው የቅዱሳን አለም ነው የሚባለው እንደ ነገር ግን በአለም ውስጥ ሆኖ ከአለማዊ ሀሳብ መለየት ማለት ከስጋዊ ስራ መለየት ስጋዊ ስራ መብላት መጠጣት ላይሆን ይችላል እሱም አንዱ የስጋ ጉዳይ ነው መብላት መጠጣት ለነፍስም ለስጋ የሚሆን ነው ሁለቱንም አይከል አድርጎ የሚያኖር ጉዳይ ነው ማርስ መቆፈርም እንደዛው የመሳሰሉት ነገር ግን እነዚህ ቅዱስ ጳውሎስ ለገላትያ ምእመናን የጻፋቸው የተለያዩ ተግባራት አሉ በተለይ በጉልህነት የሚታወቁ አስራ አምስት ሀሳቦች አሉ ዝሙት ርክሶ ጣዋት ማምለክ መዝፈን መዳራት ዘመናችን ላይ ያለው በሽታ ዘረኝነት እነኝ በሙሉ በሽታዎች ናቸው ዓለማዊ ሀሳብ ተብለው የስጋ ስራ ተብለው ይገለጣሉ የስጋ ስራ ማለት ከነፍስ ጋር ሆኖ የሚሰራው መስገድ መመፆት አለ የጋራ ስራቸው ነው ይሄ የነፍስና የስጋ ለብቻው የስጋ ስራ የሚባለው ግን ነፍስ የማትካፈልበት ነፍስ ፈቃደኛ ማትሆንበት አለማዊ ተግባራት በሙሉ እነ የስጋ ስራዎች ናቸው ከነዚህ የተለየ ሰው ቅዱስ ይባላል ከነኚህ የተለየ ሰው ልዩ ይባላል ወደ ቅድስናው ደረጃ እንዴት ማደግ ይቻላል ጻድቅነት ቅድስና ወደሚለው ደግሞ ወደዚህኛው ወደ መንፈሳዊው እድገት እንዴት መሄድ ይቻላል እሱን በጊዜ ሂደት እያበቁ መሻገር ነው ደረጃ አለው አስር ደረጃዎች አሉት እነኝም ሁሉ ማለፍ ይጠበቅበታል በሙሉ በሂደት በጣም ቀላሎች ናቸው ከታችኛው ሲጀመር ማንኛውም ስራ ከታች ከጀመር ነው ቀላል ነው አንድ ህንፃ ለመውጣት ወይም አንድ ዛፍ ላይ ለመውጣት ከመሰላሉ ከታችኛው ክፍል ረግጠን የምንጀምር ከሆነ እቀላል ነው ዘለየ ለውጣስ ሲባል ነው የሚከብደው ስለዚህ ከታችኛው ጀምሮ ሲኬድ ቅድስና ከምንም ነገር ነጻ መሆን ነው የመጀመሪያው አለመዋሸት በተሌለ አንድ ክርስቲያን አለመዋሸት ትልቁ ነው በቃ ትልቁ ምክንያቱም ሰው መዋሸት ሲጀምር ሙሉ ህገጋቱን ነው የሚነዳቸው ይሰርቃል በሀሳቡ የሰው ጊዜ የራሱን ህሊና። የእግዚአብሔርን ህግ ነው በአንድ የሚሰርቀው ከዚህ ከጀመረ በኋላ ሌላው ይሄዳል ከዚህ ሲጀምር ግን መዋሸት አጢያት ነው ብሎ ካሰበ ከዚ በኋላ መስረቅ አጢያት ይሆናል መዘሞት አጢያት ይሆናል መስከር አጢያት ይሆናል የራስ ያልሆነ ነገር መመኘት በሙሉ አጢያት ይሆናል ከነኙ ነገሮች ሲቆጠር ደረጃውን እየጠበቀ የሰው ልጅ ሶስቱን በስጋ ደረጃ የሚኖሩትን ያልፋቸዋል ከዚ በመንፈሳዊነት ደረጃ የሚኬዱትን ሶስቱን ደረጃዎች ያልፋል ሌላው ሶስተኛው በነፍስ ደረጃ የሚኖረውን ሶስተኛ ደረጃ ሲያልፍ ለከይነት እሳት ለነጽሮ ተስሉስ ቅዱስ ይበቃል ንግግሩ በሙሉ ከመላይት ጋር ይሆናል አገልግሎቱ ከመላእክት ጋር ነው ኑሮው ከመላይት ጋር ነው የሚቆመው በእግዚአብሔር ፊት ነው እኛ በእግዚአብሔር ፊት ነን ነገር ግን እግዚአብሔር እያየን እኛ ሳናየው ባይና ሄሌና ብቻ እያየነው ነው ያን ግን በአይነ ነፍስ ያዩታል አብረሆ ነው ቅዱሳኑ ለማለጠንት አገልግሎት ከመላየት ጋር ከአራቱ ከአይነተ ሰማይ ጋር ሄደው ቅዱሳን አባቶቻችን እያጥኑ እንደነበረው እንደዛ አይነት ህይወት ይኖራል ማለት ነው ስለዚህ ቅዱስና ማለት ይሄ ነው አለም ላይ እየተኖረ ቅዱስ መሆን ይቻላል እውነት ነው አለም ላይ እየተኖረ ይቻላል ለምሳሌ ንበልና አብርሃም ከተማ ላይ ነው ይኖር የነበረው ለዩ ቢኖርበት የነበረው አካባቢ ከተማ ነው አለማዊ ናቸው እንደ ሰዎች መናኞች አይደሉም ባለትዳሮች ናቸው በትዳር ውስጥ ሆነው ግን ቅዱሳን ነበሩ ህገ ጋ ተግዚአብሔርን በሙሉ ጠብቀው ይኖራሉ ከዚህ የተነሳ ቅዱሳን ናቸው በሚያደርጉት ስራቸው ግን ሁልጊዜም ትሁት አልነበሩ ሁልጊዜም በትህትና ነው የሚኖሩት ምክንያቱም ቅድስናን ለማጣት አንዱ ትልቁ መስፈርት እኔ በቅቻ ያለሁ እኔ አውቃለሁ እኔ ይችላለሁ ማለት ነው ለክርስቲያን የትኛውንም አይነት እንኳን ስራ ቢሰራ ፍጹም አድርግ ያለው ማለት አይጠበቅበት ምክንያቱም በቅዱስ ወንጌል ላይ የተማር በሉ ኔነ አግብር ጽሩአል የትኛውንም ስራ ብትሰሩ እኛ የማንጠቀም ባህሪያዎች ነን ነገር ግን ልናደርገው የሚገባ አድርገናል በሉ ነው የተባል ነው ከዚህ የተነሳ እንዲያውም አንድ ቅዱስ አሉ እዚህ መጽሐፈ ገነት የሚባለው መጽሐፋችን ውስጥ ምድ የሚለው ለዘመናት ሲጸልዩ ነው የኖሩና ረጅም ዓመታት ለአርባ ዓመት ዝግተዋል ከዚያም በላይ ድሜያቸውን በዚህ ህይወት አሳልፈዋል እና ባለቤቱ ዋጋህ ልከፍል መጥቻ እንደ ልክፈልህ ወይስ እንደቸርነት ሲላቸው አይ እንደ ቸርነት ለዓለማውያን አድርግላቸው በዓለም ላሉ ለደካሞቹ እኔ ስራዬ ስራ ነው አ ዓመት ሙሉ ዘግቼ ከምግብ ተለይቼ አንተን ብቻ እያገለገልኩ ኮነ የኖርኩት በስራዬ ነው ዋጋ ማግኘት ያለብኝ ብለው ስራቸው በጣም ትልቅ መስሏቸው እንደ ስራቸው ጠየቁት እንደ ስራቸው ሲጠይቁት ምንም አልሰሩ አ ዓመት በእግዚአብሔር ዘንድ አ ሴኮንድ ላትሆን ትችላለች ያችም ደግሞ መታበየ የተጨመረባት ስትሆን ባዶ ናት። ለዚህ እኮ ነው በእድሜ ያረጅ ሁሉ ጠቢባን አይደሉም የሚለው ጻደቁ በእድሜ የገዘፉ ርጅም ማመት ያስቆጠሩ በእውቀት በጣም ብዙ ወረቀት ያላቸው በሀብት በስልጣን የከበሩ አስተሳሰባቸው ግን መሬት ላይ አለ ገና በሀሳብ ያልተወለዱ አካላት የምናየው ብዙ ጊዜ የእምነት ተቋማቱም ይሁን ትልልቅ በምንላቸው ቦታዎች በሙሉ ገና ያልተወለደ ሀሳብ ይዘው ቁጭ ያሉ ሰዎች የምናየው ለዚህ ነው የቤት ሁሉን ነገር ያሳጣል ከሁሉ ቅድስና ነው ከሚያሳጡ ነገሮች አንዱና ዋናው ትቢት ነው ለዚህ ዲያብሎስ ምሳሌ ነው የመላዊት አለቃ ነበር አኩ መላዊቱን በሙሉ የሚመራ ነበር እኔ ነኝ ብሎ ሲነሳ ግን እግዚአብሔር ጣለው ቅድስና አንዱ መስፈርቱ ትህትና ነው እንዲያው አመነ አብርሃም አመነ ተብሎ የተነገረላቸው ጽድቅ መሆኑ ተቆጠረላቸው የተባሉት እኮ አንዱ መስፈርታቸው ትህትና ስለነበረ ነው በትህትና ውስጥ ፍቅር አለ በትህትና ውስጥ ትዕግስት አለ በትህትና ውስጥ ለጋስነት አለ በትህትና ውስጥ ሁሉ ነገር አለ ስለዚህ ትህትና የመመጻደቅ ሳይሆን የእውነት ከዚህ የወጣ ከልብ የወጣ ትህትና ሲሆን ሁሉን ነገር መግዛት ይቻላል አሁን እነ አብርሃምን እነዛ ስናነሳ ቅዱስ የሆኑበት አሁን አብርሃምን ስንመለከት በዛ ዘመን ከነበረው ነባራዊ ሁኔታ አንጻር አሁን ካለንበት ዘመን ጋር ሲነጻጸር እንዴት ይታያል ቅድስናን ለመቀበል ወይም ቅዱስ ለመሆን የሚያስቱ ነገሮች ብዙ ምክንያቶችን መጥቀስ አንችልም አሁን ካለንበት ዘመን አንፃር አብርሃም በነበረበት ዘመን ጣምታማኝ ነው ይህ ጀመሪያው እግዚአብሔር ውጣ ሲለው ውኔው ደማሳዩ ተራራ ና ነው ያለው ማን ነህ ውዴት ነህ ቦታው የት ነው አልተከራከርም ቀጥ ብሎ ነው የወጣው ምክንያቱም የጠራው እግዚአብሔር ታማኝ እንደሆነ ያውቃል ቅዱስ ባሉስ ለዚህ ነው ለቆሮንቶስ መና የጻፈው መልእክቱ የጠራችሁ እግዚአብሔር የታመነ ነው የጠራው እግዚአብሔር ታማኝ እንደሆነ ስለሚያቅ ከዚያ በፊት ፈልጎ ስላገኘው የፀሐይም የዓለማት ሁሉ ፈጣሪ እንደሆነ ስለተረዳ እግዚአብሔርን አብኖ ወጣ ያ ያመነው እግዚአብሔር አልጣለውም በኑሮ ውስጥ ሁሉ ብዙ መከራዎች ያጋጥቦታል በትዳሩ ሳይቀር ተፈትኖ አለኩ ተሰዶ በሄደበት ሀገር አንድ ይዟት ይሄ አብራ የስደት ተስፋውን ባለቤቱን ሳይቀር የትዳር አጋሩ ትወስዳበታለች እኮ ግን የሚያምነው እግዚአብሔር እንደማይጥለው ስለሚያቅ ጌታዬ ሆይ ሳራን ከኔ ጋር እንድትኖር የፈቀድከው እስከዚህ ሰዓት ድረስ ከሆነ አመሰግናሃለሁ ቀጣይ አብረን እንድንሰልቅ ደግሞ በጎ ፈቃድ ከሆነ ተመልሳት አለ ብሎ ለእግዚአብሔር ሰቶ ነው ዝም ብሎ የተቀመጠው ሳራም ደዛው ንጉስ ጋር ሄድኩት ይህንን ስደተኛ ድሃ ተላቀኩት አላለች አምላ ሆይ ወደምወደው ወደ ልጅነት ባሌ ወደ ወንድሜ ወደ ጌታ የመልሰኝ በጎ ፈቃድ ይሁንል እንድንመለስ ተመልሰን እንድንገናኝ ጸሎታቸው ይሄ ነበረ ከዚህ የተነሳ ባለችው ህይወታቸው በሙሉ ይሰራሉ ከዳ ጋር ተካፍለው ይበላሉ ለእግዚአብሔር የሚገባውን በሙሉ ያደርጋሉ አስራቱን ያወጣሉ አብርሃም አስራቱን ያወጣ ነበር ወደ ካህን ወደ መልከጽ ወደ እግዚአብሔር ጸሎት ያቀርባል ሚሰቱን አገልግሎት ይካፋላል ስለዚህ ይሄ ሰው ቅዱስ ነበረ ምክንያቱም በወቅቱ ካሉት በአካባቢው ከሚኖሩት በሙሉ የተለየ ሰው ነበር ከዓለማዊው አሰራርም የተለየ ነበረ እንዲሁም በእሱ በሌየት ምክንያት ሎጥንም የተለየ ሰው እንዲሆን አድርጎታል እኮ ወንድሙን ከኃጢአት እንዲወጣ ከዛ ከጥፋት ከተማ ዴድንም አድርጎታል በከተማ ውስጥ የተሻለ ሰው ሲፈለግ እኮ ልዩ ሰው ሲፈለግ ጠፍቶ ከሀምሳ እስከ አምስት ሰው ድረስ ተፈልጎ ሲጠፋ ብርሃን ነው የተገኘው ስለዚህ ከዚህ በላይ ልዩ ደግሞ ማግኘት አይቻልም ቅዱስ ማለት ልዩ ነው ካልን ቅዱስ ማለት ንጹህ ነው ካልን ከዚህ በላይ ንጹህም በላይ ቅዱስ የለም ልክ እንደዛው ልጆቹን በስራት የሚያስተዳደር ለልጆቹ አብሮ መብላት ይብን አሁን ይሄ ማህበረሰቡ በዓላት ሲሆኑ አብረን የምንበላቸው ዝክር አብረን መታሰቢያ እያደረግን የምንዘክራቸው ነኝህን ፕሮግራሞች በሙሉ እየው በልጆቹ ቤት ያከናውናቸው ነበር ሰባት ወንዶች ልጆች አሉ ሶስት ሴቶች ልጆች አሉ ሴቶቹ በየወንድሞቻቸው ቤት ነበረ እየዞሩ አብረው ፕሮግራም ያሳልፉት ገና ያላገቡ ነበሩ ሴቶቹ ወንዶቹ ቤት ነው የሚያሳልፉት ሰባቱም ወንዶች ልጆች ሰባቱን እለታት በየተራ ይዘክሩ ነበር ዛሬ አንደኛው ጋር ነገ አንደኛው ጋር ነበር የሚመገቡት ተሰብስቦ ይሄ በህብረት መብላት ማህበራዊ ማንነት ማህበራዊ ሴትን ጭምር የገነባ አባት ነው ከዚያ ባሻገር እንደ ቅድስና ስናየው ደግሞ በየእለቱ ሰባቱን እለታት የሚዘክሩ ማህበርን ፕሮግራም የፈጠሩ አካላት ናቸው እና ይህንን ከማድረግ ባሻገር ስለ ልጆቹ መስራት ያቀርብ ነበር ስለ ልጆቹ ግዚብሔር ነበረ ስለ አካባቢ ማይበረሰብ ይጸልይ ነበረ ስለ አለም ነበረ ለዚህ ነው እግዚአብሔር ወዳጅ ዮብን አይተዋል ያለው ሄዶ ሰይጣን ወዳጅ ዮብን ግን አግኝተዋል ነው ያለው ሌሎቹን ያካል እዮብን ግን ምንም ማድረግ እንደማይችል ደግሞ ብሎም በኢዮብ ብዙዎች መማር እንዲችሉ እዮብን ማስተማሪያ መጽሐፍ ላይ ያደርገው ስለፈለገ እግዚአብሔር ወዳጅ ኢዮብን አይተዋል አለው ሄደ እንደምናውቀው ያቁሙን ያህል ሞከረ መሳሪያውን ሲጨርስ ግን ዝናሩን አራግፎ ሲጨርስ ይዮብ ያ ሆኖ ተነሳ አ0 ዓመት ሙሉ ነው አልጋ የተኛው አ ዓመት ሙሉ ሲሰቃይ ልጅ አንድ ቀን እግዚአብሔርን ካላማረረ ከዚህ በላይ ቅድስና ከዚህ በላይ ንጹ መሆን የለም ከዚህ በላይ ልዩነት የለም ለአ ደቂቃ መከራ መታገስ አቅቶን ክርስትናችንም በሙሉ አዋርደን የምንጥልብዙ ሰዎች አይደለም አ ደቂቃ አ ሴኮንድ ትርፍ ቃል ተናግረን ሰዎችን እናሳዝ ነው ምናልባትም ያችን ሴኮንድ ብንታገሳት እንደተባለ ወደ ልዩነቱ ደረጃ ከፈንል ነበር እየለመደ ከ40 ሴኮንድ ወደ 40 ደቂቃ ከ40 ወደ 4 ሰዓት ወደ 40 አመት እያለ ይቀጥል ነበር እድገታችን ነገር ግን በእንጭጩ ገና በለጋው ስለምንቀጫው ከቅዱስና ያት የተለየ እንሆናለ ያው በዚህ ዘመን የሚለውን እዳስስ ቢያደርጉልን ደስ ይለኛል ምክንያቱም አሁን ላይ ቅድስናን የሚፈልጉ ሰዎች ቅዱስ መሆን ቢፈልጉ አሁን ካለው ህይወት ጋራ በዚህ ዘመን ካለው ህይወት ጋራ እስቲ ንጽጽር ቢያደርጉልኝ በመጀመሪያ ደረጃ ቅድስና ፈልገ ነው የምናገኘው አይደለም የሚሰጥ እግዚአብሔር ስጦታ ነገር ግን እግዚአብሔር ሲሰጥ ለሁሉ ሰው ሰጥቷል ያንን የተሰጠውን ስጦታ ግን መከተል ብዙ ጊዜ ሰዎች ስጦታ ለበዓል ሲሰጡን ጠቅልለው ነው የሚሰጡት ከፍቶ ማየት ከዚያ በኋላ ያንን ስጦታ ከፍቶ ካዩ በኋላ በስጦታው መገልገል የሰዎች ድርሻ ነው ለእያንዳንዳችን የተጠቀለለ ስጦታ ከእግዚር ተሰቶናል። ተሰጥቶናል ምናልባት ሰዎች የሚሰጡን ስጦታ ወይ አልማዝ ወይ ንቁ ወይ ብር አንዱን ብቻ ማካከል ይሆናል እንበልና አምስት አይነት ሊሆን ይችላል መላውን ግን በአለም ያለውን መስጠት አይችሉ ከእግዚአብሔር ግን በአለም ያለው በሙሉ ተሰጥቶናል ስለዚህ መርጠን መጓዝ የኛ ድርሻ ነው ለዚህ ነው ብዙዎቹ ቅዱሳን መንገዳቸውን መርጠው የሚጓዙት ምናልባት አሁን ዘመናችን ላይ ቅዱስ መሆን ይቻላል ቅዱስናን መቀበል ይቻላል ግን እኔ ቅዱስ ነኝ ብሎ ወቶ ሜዳ ላይ ራስን በማስተዋወቅ እሪ በማለት ቅዱስ አይኩ ራስን ካህን አድርጎ በመሾም ካህን መሆን መካን አይቻል ራስን እንዲ ነ ብሎ እንኳን ቅዱስ መሆን ጠቅላይ ሚኒስትር መሆን ወይም የቀበል መሆን ዝም ብሎ ተነስቶ ይቻላል ሽፍታ ነው የሚያስብለኩ ስለዚህ አንድ አካባቢ እንበልና እኔ አዲስ አበባ አካባቢ በቃ ባለስልጣን ብዬ ቦታ የሚገጥመኝ ከጓደኞች ጀምሮ ድንጋይ ነው የሚሆን እርግጠኛ ፀጥታ አካላትም እስክመጡ ድረስ ላይ ጠብቀኝ ይችላል አንዱ አድርባይ ማጅራት ነው የሚለኝ በተለይ በዚህ ዘመን በበዛበት ዘመን ከባድ ነው የሚሆነው ስለዚህ በእግዚአብሔር ዘንድ ቅዱስ ለመሆን ደግሞ አስፈርቶች አሉት ልክ በዚያኛው አለም መወዳደር መታወቅ መጀመሪያ የቀበሌው ነዋሪ መሆን ከዚያ ከተማዋ ላይ በደንብ መታወቅ ጥሩ ስራዎች መስራት ታማኝ መሆን በታችኛው ማህበረሰብ ዘንድ ታማኝ መሆን አለመልከስከስ እነዚህ መለኪያዎች ናቸው ከዚያ በኋላ ነው ወደ ሌላው የምናድገው ወደ ሌላው ከዚያ በኋላ ነው ስለዚህ በእግዚአብሔር ዘንድም እንደዚያው ነው መጀመሪያ ራስን ማብቃት ሲጀመር ቅዱስ ለመሆን ብለን አይደለም ጻድቅ ለመሆን ሰማይት ለመሆን ብለን አይደለም ክርስቲያን የምንኖረው ክርስቲያን ለመሆን ሰው ለመሆን ከእግዚአብሔር ላለመጣላት እግዚአብሔር ላለማሳዘን ብቻ ነው የምንኖረው እኛ ያን የምናደርገው ደግሞ ሰው ሆነን ለመኖር በቃ በእግዚአብሔር ፊት በሞገስ ለመገኘት ብቻ አብዛኛው ጊዜ እንደው ቅዱስ ሆነ ለምን ለምንፈልግ ቅዱስ ለመሆን ስንሄድ ቅዱስና እናጣበት ጊዜ ይነቃል ማጠቅላላው ሰው ሆነን እናጣለ ሰው መሆንን ሙሉ በሙሉ እናጣዋለን ያ እንዳይሆን ከኛ ምንም ነገር አይበቃ የሚጠበቀው የሚጣበቀው ነግሩናል አንተ ሙሳ ህሱ መንግስቶ ወጽድቆ እናንተ ግን መንግስቱና ጽድቆ ብቻ ሹ በቃ ሁልጊዜ የምንበሉት አባል አሁነ ዝብ ሰማያል ወአብ ሀነ ነው እኮ የሚለው ከመን ጸውኦ ለአብ እንዘንብል አቡነ ዘበ አቡነ ዘበ በሰማያት የምትኖር አባታችን ሆይ ብለን ዚብሄራብን እንድንጠራው ፈቀደልን ነፃ አወጣን ሰጠን ነው እኮ የተባል ስለዚህ ይህንን መጥራት ብቻ ለኛች ከዛ በኋላ አባታችን ስንል አባታችን ርስት ለመውረ ዝግጆች ነው ምንሆኑ ይከለክለን የለም የአባታችን መንግስት ኛ ነው ያህንን እንድንሆን ግን ዝግጆች ሆነ ለመገኘት እንጂ መቀደስ ማንጻት አሁን ቅዱሳን የምንላቸው በሙሉ ነቅድነውነ ተክላይ ማነ ጻደቁ አባታችን ነቅድስት ክርስቶስ ተምራን ነቅድስ ጊዮርጊስ ሌሎችም ቅዱሳን በሙሉ ነጻደቁ አቡነ ሀብ ተማሪያን ለሙና ድንግል አነኝ በሙሉ ቅዱስ ለመሆን አልወጡ መነኩስ ሆኖ ለማገልገል ነው የወጡት ግን መነክሲዮኑ እየቆፈሩ ከእነሱ በላይ ያሉትን አባቶች በሙሉ ልብስና እግር እያጠቡ መኖር አላማቸው ይህ ነው በትርፍ ጊዜያቸው ጸሎት ማድረስ ትርፍ ጸሎቶች ካሉ የተወሰነችው ማህበራዊ ጸሎት ሆነ ለሰው የምትገባ ጸሎት እንዳለች ሆነ ትርፍ ሳ ሲያገኙ ትርፍ ጸሎቶችን ይጨምሩ ነበር እንደዛ እያሉ ሲያገለግሉ እነሱ ደግሞ ከፍ ሲሉ ከእነሱ ስር የሚረዷቸው ሰዎች ተፈጠሩ እንደዛ እያሉ ሲኖሩ ከእግዚአብሔር ጋር ከሰው ጋር ያለውን ጠባይ እየተው ከእግዚአብሔር ጋር መላበድ ጀመሩ ብዙ ጊዜ የሰው ልጅ አሁን ጫካ ቢሆን ኑሮ በእርግጠኝነት ከተወሰነ ጊዜ በኋላ የሰውን ባህሪ ተውና የጫካ ባህሪ ነው የሚኖሩ ከእግዚአብሔር ጋርም ስንኖር እነዛው በቃ ሁሉን ነገር እንረሳውና እግዚአብሔር ጋር ብቻ ያን ልምምዳችን በሙሉ ሰዎች እዚህ ጋር የሚያወሩንን አንሰማቸው ይሁን በጎ ነገር ስላደረግን የሚያ ቅዱሳን ሁሉ ሳይፈትሽ አይቀርም ክንፍ ይሄ በጣም አስቸጋሪ ነገር በምርጫ የሚሆን አይደለም እንዳልኳቸው ነው ተወዳድረን የምናመጣው ምናልባት ከብዙ መታሰር ከብዙ መገፋት ከብዙ መደብደብ በኋላ ሞት ካልቀደምን አለማዊ ስልጣን ነው ታግለን ታሽተን ደክመን የምናመጣው መንፈሳዊ ክብር ግን በእንደዚ አይመጣ በዝቅታ እንዲያውም አልቻልኩም አልበቃው ሰርቶ አረን ባዶ እን ጻድቁ አባታችን አባ መቃሪ እኮ በጣም የበቁ ናቸውና ከሰይጣን ጋር ሁልጊዜ በአካል በአካል ይታገላቸዋል በአካል ስጋ ይታገላሉ በስም እግዚአብሔር ሳቸው እየታገላቸው እግዚአብሔርን ስም ነው የሚጠሩ ጸሎት ነው የሚያደርሱ ደምንም ይሄዳል የሆነ ቀን መሮት ተሸንፎ አሸነፍከኝ አይደል መቃሪ አላቸው በምን አቅሚ እግዚአብሔር ሀይል ሆኖኝ ዘወር አደረገልኝ እንጂ በምን አቅሚ አንተ መልአክ እኔ ሰው እንዴት ብዬ አሉት አሁንም እንደዛ እያሉ ሲኖሩ መጨረሻ ነፍሳቸው ከስጋቸው ተለይታ ሄደው በመላይት እየተዘመረ ሲሄዱ እንኳን ሄድኳል አሉትም አመለጥ ሲል አረ በምን አቅሜ ልክ ገነት አንድ እግራቸው ገነት ሲገባ አመለጥከኛ ደርስ ይላቸው እዋ ምሰጥኩ አዎ አመለጥኩ ገነት መግባታቸውን ሲያረጋግጡ እኛ ቤተክርስቲያን በስርዓት መግባታቸውን ሳናረጋግጥ አመለጥኩ እና ይሄ ነገር ሊታሰብበት ይገባል እንደ ክርስቲያን የትኛውንም ላይፍ ስንኖር ዝቅ ብለን በትህትን አለምን መግዛት እንችላለን ሌላውን ተዉት አለም በሙሉ መዳፉ ላይ ያለ ጌታ እንኳን በትህትና እኩ አስራአምስት ዓመት ብላ ቴና ማህፀን ውስጥ ዘጠኝ ወር አምስት ቀን ቆይተዋል አለምን በሙሉ የሚመግብ ጌታ ከአስራአምስት ዓመት ብላ ቴና ከወላጅተ አምላክ እኮ ጡት ጠብቷል ለም ነው አልቅሱ አልኮ እንደ ስለዚህ ይህንን መረዳት ይኖርብናል መልካም አባታችን ሰፊ ማብራሪን የሰጡን እናመሰግናለን ሌላው ስንት አይነት ቅድስና አለ ሶስት ደረጃዎች አሉት ሶስቱም ደግሞ የየራሳቸው ሶስት ሶስት ደረጃዎች አሏቸው የመጀመሪያው ይሄ በስጋው አለም እየኖርን አለሙንም እግዚአብሔርንም የምናገለግልበት ነው ከሰው ልጆች ጋር እንበላለን እንጠጣለን እንደሰው ልጆች ከእግዚአብሔር ልጆች ጋር ደግሞ ሰዓት ሰተን እናመሰግናለን በሙሉ ክርስቲያኖች እንኖረው ላይፍ ማለት ነው ከዛች ስንሻገር ግን ይህኛውን አለም ትተነው ወደ ሁለተኛው አለም ልክ በእድሜ ደረጃ ወጣኔነት ወይም ጉልማሳነት አረጋዊነት ምንለው ወይም ወጣኔ ማይከላዊ ፍጹም እንደምንለው ወደ ማይከላዊነት እንሻገራለን ለቅድስናው እያደላን ለበጎ ነገር እያደላን ይሄኛውን እየተው ነው ምንበልና እስከ ስድት ሰዓት የምንጦም ሰዎች ከነበር እስከ ዘጠ ሰዓት እስከ አስራአንድ ሰዓት እየጦምን ይሄኛውን እየተው ነው ብቻ የምትሆነንን ያህል እየተመገብን እንቀጥላለን ያገኝናትን ያህል እየሞከርን እንቀጥላለን ይሄ አንዱ ነው ትላንትና ምናልባት ተከራክሮ ማሸነፍ ከነበረ ስራችን እውነትን ይዘን አይ ይሄን ሳላስረዳው በፍፁም ሳላስረግጥ አለቀውም ብለን የምንከራከር ከነበርን ይሄ በዚህ ልኮ ነው ወላ ሰውየውን ቀድመ እንረዳውና እንደዚህ እኮ አስቦት ነው ብለን እንትወውና ወደ መልካሙ እንሄዳለን እንዲህ ሊል ፈልጎ እኮ ነው ስድብ እንኳን ቢሆን ከአንድ በቱ ይወጣ ያሰው በእርግጠኝነት እንዲህ ሊናገር ፈልጎ ነው እንዲህ የሆነበት ብለን ገልብጠ እንደንረዳው ያደርገናል ይህን በነገራችን ላይ ቅዱስና አንዱ የመልካምነት መለኪያ ሆኖ ግን ሳይኮሎጂስት መሆን ወይም በአንድ ስራ ረጅም ጊዜ መቆየት ራሱ እንድንለምደ ያደርገናል ይህን እንድንላመደ ያደርገናል ስለዚህ ቅድስና አንዳንዴ መልካም ስራ በልምምድም ይመጣል ከምንኖርበት ስራ አንፃር አንዳንዴ አዲስ ስንሆን ለስልጣኑ ለወንበሩ ለወዘ ተርፈ ለሀብቱ ምቾች ላንሆን እንችላለን ለእኛም አይመቸንም እኛም ለሰው አንመቸንም ቅዱስና እንደዛው ነው በእድገት በሂደት የሚመጣ ነው ከዛ ወደ ሁለተኛው ደረጃ ሶስተኛው ደረጃ ስንሄድ አለምን በሙሉ እንትወውና እንዳልኩሽ ወደ ቅዱሳኑ ሰፈር እንሄዳለን ከዛ በኋላ በዛ ህይወት ኖረንም አርፈን ኢቭን ቅዱሳን ካረፉ በኋላ እኮ 50 ዓመት ይጠበቃል። ቅዱስ ብሎ በስማቸው ጽላት ለመቅረጽ ቤተክርስቲያን ለመስራት 50 ዓመት ይጠበቃል። እንጂ ወዲያው ዝም ብሎ አንስቶ ጻድቅ ነው ገሌ ተብሎ እኮ እያያቸው ልብሳቸው ላይ ነፍሳት ሲያርፉ እየተቃጠሉ እየወደቁ በእግራቸው ረግጠው መስቀላቸው ባርከው ውሃ ፍልቀው እያጠጡ ያያያቸው ከአራዊት ጋር አብረው እየኖሩ አራዊትና እንስሳን ና ያለ እየኖሩ ግን ቅዱስ ለው ጻድቅ ነው ተብሎ ወደ ውጽለት አይቀረስላቸው በዚህ ደረጃ ይጠበቃሉ ሌላ ተአምራት ይጠበቃል ከእግዚአብሔር ተአምሩ የሚጀምረው ከህይወታቸው ነው ከሚያደርጉት ከሚያፈልቁት አይደለም ከንግግራቸው ከአንደበታቸው ከአኗኗራቸው ከአነጋገር ካለባበስ ከጠቅላለው አኗኗራቸው ከዚያ ይጀምራል ሲቀጥል ደግሞ የነሱ ተአምር ቀጣይ ነው ይሄኛው ተአምር የምንለው ሚቆም የሆነ ሰዓት ላይ ሚቆም ይሆናል የሚገታ የእነሱ ግን አይገታ እስከ አለም ፍጻሜ የሚቀጥል ነው አብሮ በህይወተ ስጋም እያሉ በህይወተ ስጋም ሳይኖሩ ባሉበት ቦታ ብቻ ሆነው በሌሉበትም ቦታ ስማቸው ተጠርቶ እስከዚህ ድረስ ይቻላል እቤት ሆነው ሰፈር በተቸገሩ ሰዎች መድረስ ይችላሉ አንድ ቦታ ላይ ሆነው ግንዝባቸው በተጠራበት ሁሉ መድረስ ይቻላል በህይወተ ስጋ እያሉም በህጸደ ነፍስም እያሉ ይሄ ነው እንጂ ተአምራት ያደረጉ ሁሉ ቅዱሳን ምንል ከሆነ ብዙ ተአምራት አድራጊዎች አሉ እነዚህን ሚሆኑ ራሱ እንዲቀበላቸው ያደርጋል አሁን ለምሳሌ ከቅዱሳን ከተሳቱ ቅዱሳን አንዱ ብናነሳ አባ አሌፍ የሚባሉት ታላቅ አባት ገዳማቸው በኤርትራና በትግራይ ድንበር ላይ ነው ያለው እዛ ገዳም እኒህ አባት ተከፋፍለው ቦታ እግዚአብሔርን ሲያገለግሉ በሚኖሩበት ቦታ ባዶ ነው የህብስን አባራ እና እግዚአብሔር ምን ላደርግልህ ትወዳለህ ብሎ ስጠይቃቸው ለህዝቡ የሚሆን ውሃ ፍልቅልኝ ጠየቁት ባርከው አላቸው ሲባረኩት ሁለት ውሃ ፈለቀ አንዱ ጠበል ሆነ አንዱ ደግሞ ለህዝቡ አገልግሎት የሚሰጥ ሆነ እስከ አሁን ድረስ እዚ አካባቢ ህዝቡ ያውቀዋል የሚያምነውም የማያምነውም ይህን ተአምር ይህን ታሪክ ይነግረናል ልክ በዚህ ልክ ህዝቡ ድረስ መግባት ይቻላል የሚቀበለው ህዝቡ የሚቀበለው ተአማኒ ተአምር አለ ደግሞ ለራስ ግራ የሚያጋባ እንኳን ለሌላው ማህበረሰብ ለራስ ግራ የሚያጋባ ተአምርም ሊሆን ይችላል ዘመናትን ተሻግሮ እየኖረ ያለ ተአምራትም ይፈጠራል አሁን ላይ የምንሰናከልባቸው ቅዱስ ናቸው ብለን እያሰብን በቤተ ክርስቲያን ውስጥ ካህናት አሉ የምንባረክባቸው በእነሱ በረከትን የምናገኝባቸው ከእግዚአብሔር ጋር ድልድይ የሆኑን አባቶች ይኖራሉ ግን አንዳንድ ስጠቶች ስናይ እኛ ምዕመናን ሰው ደግሞ ደካማ ነው ና ይሰናከላል እና ያንን ነገር እንዴት ነው ማስወገድ የምንችለው እኔ ላንችም ለአድማጭ ተመልካቾቻችን የምጠይቀው ነገር ካህናት ጳጳሳት ሰዎች ናቸው መላይክት ናቸው የሚለውን እንደ ጥያቄ ይወሰዱልኝ ና ሰዎች ነን ሰው የሆነ ሁሉ ደግሞ ይበድላል የሆነ ሁሉ ይስታል ሰው የሆነ ሁሉ ያጠፋል

ለዚያ ጉዳይ ያሳልፎ ሰጥቷቸው የነበረው ስለዚህ ሰዎች ነን ማንም ሰው የሚበላ የሚጠጣ የሚተኛ የሚነሳ እስከሆነ ድረስ ይሳሳታል ደግሞኛ ሲጀመር አላማችን ምናየው ክርስትና ምለን በክርስቶስ ማለት ክርስቲያን የሆን ነው በአቡነ ገሌ በመምር ገሌ አይደለም ወይዘሮ ገሌት አይደለም ስለዚህ አርአያችን ሊሆን የሚገባው የመጀመሪያው የህይወት ዋጋ ይከፈላል ነው ህይወቱን ሰጥቶን ህይወታችንን ይመለሳል ነው ሞታችንን በሞቱ የሞተልን ክርስቶስ እየሱ ነው ለኛ ራያችን እኔ ክርስቶስ እንደመስል ወይ እንደመስል እናንተም እኔን ምሰሉ ያለንኩ ከዚህ ወጭ የሚመስሉ ብዙ ሰዎች አሉ አደራ እንዳትሰናከሉ እኔ ክርስቶስን ለመምሰል ሞክር ያለው በጣም ደክሞ ደክሞ አይቶት ህይወቱ ጥሩ መሆኑን ሲያረጋግጥ ነው እኔን ምሰሉ ያ ስለዚህ እግዚአብሔርን መምሰልን በህይወታችን መለማመድ እንጂ እገሌን መምሰል ከሆነ እኮ ከአነጋገር ጀምሮ ያንን ሰው ይዛን ሰው አክት እያያዝን ከአረማመድ ጀምሮ ይዛን ሰው አክት ከሆነ ምንይዘው ዚ ሰው ነው የምንኖረው ምንወድቀውም እንደዚያ ሰው ነው ብዙ ጊዜ አለማችን እንዳይገባችሁ ከዚህ የተነሳኩ ነው ገሌ እንዲተናገሩ በስማም ተአምር የሆነ ሰዓት ደግሞ ችግር ሲያጋተም ወይ እሳቸው እንዲሁ ነው እኛ ለሰው ልንዘፍንም ለሰው ልናለቅስም አልተፈጠርንም በሰው እንዴ በሰው የሚታመኑ ሁሉ ርጉም ይሁን እኮ ነው የሚለው ስለዚህ ርጉሞች ነን ማለት እኮ ነው መልካሞችን አራ ያናድርግ ተዘከሩ ኳንቲ ከሞተ ነገሩ ም ቃል ግዚብሔር እንዘት ሬ እዩሳ ና የገዞሙ ተመሰሉ በሃይማኖቱ የሚገርመው ዚህ ለዕብራውያን በጻፈ መልእክቱ ምዕራፍ 13 ላይ ቅዱስ ጳውሎስ ምን ይላል አለቆቻችሁ ዋኖቻችሁን ተመልከቱ አለ የእግዚአብሔርን ቃል የነገሯችሁ ዋኖቻችሁን ተመልከቱ እንዴት አለ እንዘትር የእዩ ሳና የገዞ መልካም አረማመዳቸው መልካም አኗኗዋዳቸውን እያያቸው መልካም ያልሆነ ካለ ዞር እያያችሁ ከዛ ወተመሰሉ በሃይማኖቶ በነሱ እምነት የነሱን እምነት ምሳሉ እነርሱን ሁኑ መልካሞች ከሆኑ ካልሆኑ ተዋቸው ነው ባለቤቱም ነግሮናል እኮ እንደ በጣታቸው ልነኳት የማይወዱትን ሁሉ ያዟቸዋል ቃላቸውን እንጂ እነሱን አትስሟቸው አትከተሎቶ እስከ መባል ድረስ ተነግሮ እን በፈሪሳውያን ዘ ስለዚህ ጠጃነዚያ ፈሪሳውያን መችም ተጠቅለው አልጠፉ ቤተ መቅደሱ እንደተተካውሉ ከአናትም ተተክተናል እኮ የሚበላ የሚጠጣ ሁሉ ያጠፋል ይበድላል ማንም ለምሳሌነት እኛ ለጊዜው ከኛ የተሻሉ ስለሆኑ እንከተላቸዋለን እንጂ በነገራችን ላይ በቅድስና ደረጃ እኮ ቅዱስ የምንላቸው በሙሉ ቅድም እንዳልኳቸው በስራቸው አይደለም በእርሱ ቸርነት ነው ልክ እንደዚህ ሁሉ በእርሱ ቸርነት ሸፍኖ ያቆመንን ሰዎች እገሌን እገሌ ምሳሌ እያደረገ የሚከተል ከሆነ ስወድቁ ነው ምንሆነው ትላንት መንገድ አስፓልት አዘግቶ እያጨበጨበ ጠዋፍ እያበራ ልል የነበረ ወጣት በሙሉ አሁን ደግሞ ቤት አዘግቶ በየድራፍት ቤቱ ልል ሲል እናያለን ይሄ ማለት ሰዎችን የመከተላችን ውጤት እኮ ነው የምንከተላቸው ሰዎች ደግሞ የሚፈልጉት ምናልባትም ይህን የዋ ህዝብ ልብላው አይነት ሲስተም ሊሆን ይችላል እኮ በራሳችን ሳንቲም ጣፍ ገዝተን በራሳችን ትራንስፖርት ሄደን ጭራሽ እነሱን ሰፖርት አድርገን እንድንመለስ ግን ሲወድቁ ወድቅ ያለው እንኳን ሳይሉን እንዲወድቁ ብቻ ብዙ መሄድ እየቻልን ጊዜ ይገድበን እና ሲናቁም በእርግጥ ብዙዎቻችን ሃይማኖቶቻችንን የሚከተሉ ሰዎችንም የምንከተላቸውን ሰዎች ስንመለከት ሀይማኖታችንንም በነዛ ሰዎች መወከልን እስክንችል ድረስ ያደርገናል የምናደርግ ሰዎች አለን ሀይማኖትንም በዛ ሰዎች ልክ እንወቅላለንመስፋት ያ ሰው እንደዛ ብሎ አልኮ የኢትዮጵያ ኦርቶዶክስ ተዋዶ ተከታይ ነው የምንል ሰዎች አሉ እና እነዛ ሰዎች የምንከተል ምእመኑ እነዛን ሰዎች የሚከተል አድርጎ እስኪስል ድረስ ያደርጋል እና ይሄ እጅግ የተሳሳተ አስተሳሰብ እና መቀየር ያለበት ሀሳብ ነው ብዬ አስባለ ላይ እኔ አንድ ሀሳብ ላይ በነገራችን ላይ እግረ መንገድ እኛ ኦርቶዶክሳውያን የአባ እገሌ ቲያቡነ እገሌ የመመሪ እገሌ የእነሱ ህይወታቸው በሙሉ የእነሱ ነው እኛም እናመልከው የተሰቀለውን የናዝሬቱን እርሱ የቀደሳቸውን እርሱ ያከበራቸው እሱ ያነጻቸውን በሙሉ እኛም ቅዱሳን ንጹሃን ብለን እንከተላቸዋለን የጸጋ አምልኮት የጸጋ ስግደት የጸጋ አክብሮት እንሰጣቸዋለን ይሄ መሰረታዊ ግዴታችን ከዛ ውጭ ግን ቄሱ እንዲያደረገ እንደኛ ቄሱ ነው እንዲያምላካችን አቡኑ እንዲያደረጉ አቡኑ ነው እንዲያምላካችን ለኛ እንዴ ጳጳስ ነበረ ስም እንደዛው ሄደዋል አሪዮስ ሊቅ ነበረ ሄዷል ተሸኟለቅ በዘመናችን እኮ ብዙ ሊቃውንት ተሸኝተዋል እነሱ ግን አምላኮቻችን አይደሉም? ዘመዶቻችን ግን ነበሩ በእምነት ወገኖቻችን ነበሩ ተለዩ ግን አይደሉንም በቃ ሜዳ ሜዳውን መዞሩ አንዳንዴ ከህይወት ውጭ እንዳያደርገ ንፈራለውና ክርስትና ገብቶን እንኑረው ለማንም አንኑር ለራሳችን እንኑር መልካም አባታችን እንግዲህ በጣም እናመሰግናለን የተከበራችሁ ውድ ተመልካቾቻችን ለዛሬው አዘጋጅተንላችሁ የነበረው በቅዱሳን ገድላት እንዲሁም ታምራት ዙሪያ ላይ እንዲሁም ቅድስናን በተመለከተ ሰፊ ማብራሪያ አድርገውልናል